ሰላም ተወዳጆቼ፣ በተለምኒን ያ ዘውትር በዚህ ሰዓት የሚቀርብላችሁ ኤልቲቪ ሾው የተሰኘው ፕሮግራም ነው። ይህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ጉዳዮችን ይዳስሳል። ጠንካራ ወሬዎችም እንዲሁ ይተላለፉበታል። ከእንግዳ ጋር ነኝ። እንግዳዬ አቶ ቀጀላ መርዳሳ ይባላሉ። የኦነግ ማዕከላዊ ኮሚቴ አባል ናቸው። ወቅታዊ ጉዳዮችን የሀገራችን በተለይም ምዕራብ ወለጋ አካባቢ ያለውን ጉዳይ ለመዳሰስ እንሞክራለን። ከኔ ጋር እንድትሆኑ ከወዲሁ ጋብዛለሁ። አብራችሁ ይቆዩ። እንኳን ደህና መጡ። እንኳን ደህና ቆየሽ። በጣም ነው የማመሰግነው በተመልካቾች ስም፣ በኤልቲቪ ስም፣ በራሴ ስም ለቃለ መጠይቅ ስለተባበሩ። እኔም ስለጋበዝሽኝ ወይም ስለጋበዛችሁኝ በጣም አመሰግናለሁ። እሺ፣ ወቅታዊ የሀገራችን ጉዳይ እንዳሳለን። ከዛ ፊት በኦነግ ውስጥ ያሉትን አመራር ቦታ ላይ ምን እንደሆነ እስቲ ለተመልካቾች ግለጹልኝ እና ራስዎትን በዛው ያስተዋውቁ። እኔ ቀጀላ መርዳሳ እባላለሁ። የኦሮሞ ነጻነት ግንባር ማዕከላዊ ኮሚቴ አባል ነኝ። የህዝብ ግንኙነት ስራም እሰራለሁ። እንግዲህ ብዙ የስራ ድርሻዎች አሉ እዛ ውስጥ። አዎ፣ መልካም። በቀጥታ ወደ ጥያቄዎቼ ነው የምገባው። እስቲ ወቅታዊ ጉዳይ ላይ ኦነግ ያለውን ሚና እናያለን። በድጋሚ አመሰግናለሁ ፈቃደኛ ስለሆኑ። ኦነግ ራሱን በራሱ በገዛ እጁ ሸምቀቅ ውስጥ እየከተተ ነው አንገቱን ይላሉ የኦሮሞ ልሂቃን። አሁን ባለው አካሄድ ደረጃ እርስዎ እንዴት ያውታል? ከምን አንጻር ነው አንገቱን ወደ ሀገር ከገባ በኋላ እያረገ ያላቸው ያለው ነገሮች ራሱን በራሱ የሚያጠፋው ነው እንጂ የሚያስቀጥለው እንደ ድርጅት የሚያኖረው አይደለም ይሏቸዋል ፖለቲካ ተንታኞች። እርስዎ መልስ አሉት ወይ ለዚህ? ምን አደረገ? ወደ አዲስ አበባ ከገባ በኋላ በመንግስት በጎ ፍቃድ ላይ ተመስርቶ ጥሪ ከተደረገለት በኋላ ከገባ በኋላ ውጊያ እንደጀመረ ይታወቃል። እና በተለያዩ ሁኔታዎች የኦነግ የሰጣቸውን መግለጫ እኔም እርሶም የኢትዮጵያ ሕዝብም ያውቃል። እና ያንን ተንተርሰው ነው ሰዎች ራሱን በራሱ ሸምቀቅ ውስጥ እየከተተ ነው እና ሊያጠፋው ይችላል እንደ ድርጅት የሚሏችሁ። ምን አይነት መግለጫ ነበር? እኔ አላቅም። ጦርነት ያወጀበት የኦሮሞ ነጻነት ግንባር ጦርነት ያወጀበትን መግለጫ አላየውም። የኦሮሞ ነጻነት አሁን ምንም እየሰራ አይደለም ወይም ፓርቲዎቹ በሚሄዱበት መንገድ ወይም ደግሞ በሰላማዊ ትግል እየመራ ነው ድርጅቱን? ለምሳሌ ትጥቅ አይፈታም የሚለው ንግግር ወደ አዲስ አበባ ከገባ በኋላ የተናገራቸው ነው። ራሱን ወታደሩን እንዲከላከል እዚህ ሆኖ የሰጠው መግለጫ ነው በቅርብ። እርስዎ ይህን ነበሩ ይሄ ሲሆን ያልሰሙት? አዲስ አበባ ስንገባኛ ከገባም በኋላ ያው ሌላው ድርጅት ወይም ሌላ ተቃዋሚ ወይ ተፎካካሪ ፓርቲ የሚያደርገውን ሁሉ እያደረግን ነው። ይህንን ሽግግር ለማሻገር አሁን የተጀመረውን ለውጥ ለማሻገር ከፖለቲካ ፓርቲዎች ጋር ምክክር እያደረግን ነው። ከምርጫ ቦርድን ጋር እየተመካከርን እየተነጋገርን ነው። የምርጫ ቦርድን መዋቅሮችን ማሻሻል እና ህጎችን በማሻሻል ረገድ እየተሳተፍን ነው። የራሳችንን ግብዓት እየሰጠን ነው እና ለሰላማዊ ትግል አስፈላጊ የሆኑትን ቅድመ ዝግጅቶች ሁሉ እያደረግን እየተንቀሳቀስን ነው። መልካም። በምዕራብ ወለጋ ያለው ነገር ምንድን ነው? ሰላማዊ ነው? በእርግጥ እርስዎ የድርጅቱ ሊቀመንበሩ ጃልዳውድ በመባል ይታወቃሉ በተከታዮቻቸው ዘንድ። እሳቸው በቅርቡ የተናገሩት አዲስ አበባ ቁጭ ብለው መከላከያ ስለገባ ራሱን እንዲከላከል የእኛም ወታደሮች እንደዛው ያሉት ሰላማዊ ትግል ይሄ ነው። በወለጋ ብዙ ከሌላ አካባቢ የተለየ ብዙ ነገር የለም። ከሌላ አካባቢ ወይም ከሌላ ኦሮሚያ አካባቢዎች ወይም ከኢትዮጵያ አካባቢዎች በተለየ እንደምንነግረው ብዙ የተለየ ነገር የለም። በኦሮሚያ አካባቢ የተጋነነ ነው። ምን ማለት ፈልጌ ነው? በተለይም የኦሮሚያ በምዕራብ ኦሮሚያ በተለይ በወለጋ ህዝቡ እንዳመጸ ለብቻው እንዳመጸና አመጽ ላይ እንዳለ ተደርጎ የሚነገረው አይነት አነጋገር አለ። ግን እንደዛ አይደለም። በወለጋ አካባቢ የሚኖረው ህዝብ የኦሮሞ ህዝብ የተለየ ጥያቄ የለውም። ከሌላው የኦሮሞ ህዝብ የተለየ ጥያቄ የለውም።
ውስጥ ያቀው ያው ከሌሎች አካባቢዎች ጋር ተመሳሳይ ነው። በርግጥ ምዕራብ ኦሮሚያ አንድ አዲስ ልዩ የሚያደርገው ልክ በምስራቅ ኦሮሚያ እንደተደረገው ሁሉ መፈናቀል አለ። በመቶዎች ሺዎች የሚቆጠሩ ኦሮሞዎች ከቤኒሻንጉል ጉሙዝ ተፈናቅለዋል። ከዚያው ከኦሮሚያ ድንበር አካባቢ ተፈናቅለዋል። በመቶዎች የሚቆጠሩ ሞተዋል። ቤት ንብረታቸው ተቃጥሏል። በዛ ላይ ደግሞ ልክ ሌላ አካባቢ እንደሚደረግ እንደምታይ ሁሉ የአካባቢ መስተዳደር በመዳከሙ አልፎ አልፎ ህገወጥ ድርጊቶች ይደረጋሉ። ማለትም ከመንግስት ቁጥጥር ውጪ የሆኑ እና በእኛ መዋቅር ውስጥ ባልታቀፉ ሰዎች አልፎ አልፎ ግጭቶች ይፈጠራሉ፣ አልፎ አልፎ ችግሮች ይፈጠራሉ። ይሄ ማለት ሌላ አካባቢ እንደዛ አይነት ነገር የለም ማለት አይደለም። አቋርጦት ነው ተቀጀላ። እስቲ በኦሮሚያ ላይ የምዕራብ ወለጋው የተለየ ነው። ጦር ሁሉ አለው። እንደውም ጦሩን ይመራል የተባለው ሰው ከጃልዳውድ ነው ትእዛዝ መቀበለው እስከ ማለት ድረስ በቢቢሲ ላይ መግለጫውን አንብቤው ነበር፣ ቃለ መጠይቁን እስከ ማለት ደርሷል። የትኛው የኦሮሚያ ክልል ነው በዚህ ሁኔታ የታጠቀ ሰራዊት ያለበት? እዚህ አገር ከመግባት ማለት ወደ በሰላም ድርድር አደርገን ወደ ኢትዮጵያ ማለት ወደ ሰላሙ ከመምጣታችን በፊት በኦሮሚያ አካባቢ የተለያዩ ዞኖች ይዞች ነበሩ። የኦሮሞ ነጻነት ሰራዊት ይዞች ነበሩ። በደቡብ ምስራቅና በምስራቅ እና በምዕራብ። ይሄ በምዕራብ በኩል ያለው አንዱ ይዝ ነው። አንዱ ይዝ ክፍል ነው። የኦሮሞ ነጻነት ሰራዊት አንድ ክፍል ነው እዛ ያለው። በቦረና በጉጂ አካባቢ ደቡብ፣ በአርሲ ባሌ ደቡብ ምስራቅ፣ በሐረርጌ እንደዚህ የተባለ በዚህ መልክ ነበር ቀደም ሲል የተደራጀው። ወደዚህ ሲመጣ አገር ውስጥ የነበሩት የታጠቁ የኦሮሞ ነጻነት ሰራዊት አባላት በምን መልክ ዲሞቢላይዞ ነው ኢንቴግሬትድ ይሆናል የሚል ከመንግስት ጋር ድርድር ተደርጎ ነው የተገባው። ያንን ድርድር በተባለው ጊዜና በተባለው አካሄድ ቶሎ ስራ ላይ ባለመዋሉ፣ ተግባራዊ ባለመሆኑ አልፎ አልፎ ከተለያዩ ግጭቶች ከተለያዩ የማፈናቀሎች ጋር ተደበላልቆ ተመሰቃቅሎ ችግሮች አሉ ማለት ነው። እዚያ አካባቢ የተደማመሩ ችግሮች ናቸው። እነዚህን ችግሮች ደግሞ በሙሉ የኦሮሞ ነጻነትን ይመለከታል ማለት አይደለም። የመንግስትንም አካል ይመለከታል። እንደገና ህብረተሰብ ውስጥ ያሉ ችግሮች አሉ፣ የተለያዩ ችግሮች አሉ፣ ሌሎች የፖለቲካ አክተሮችም አሉ እና የኦሮሞ ነጻነት ግንባርና የመንግስት ችግር በተለይም ደግሞ የኦሮሚያ አካባቢ የሚያስተዳደር መንግስት መካከል ያለው ችግር ተደርጎ የሚወሰድ አይነት አግባብ አይደለም። ስለዚህ በምዕራብ ወለጋ ምንም ችግር የለም። የናክል በርካታ ችግር ነው ያለው። በርካታ ተቆጥሮ የማያልቁ በርካታ ችግሮች አሉ። ግን እነዚያ ችግሮች ፈጣሪው ማን ነው? የችግሩ ፈጣሪ ማን ነው ብለን ከጠየቅ እዚህ ሀገር ውስጥ ከዘመናት የተከማቹ ተደማምሮ የመጡ ችግሮች አሉ። ገና ያልተፈቱ ብዙ ጥያቄዎች አሉ። ማህበራዊ ቀውሶች አሉ። የኢኮኖሚ ችግሮች አሉ። ስራ አጥነት አለ። በዚህ የተነሳ አመጾች ነበሩ። አመጾች ያመጡት ደግሞ ብዙ ችግር ነው። መዋቅሮቹን አፈራርሷል። ይሄ ያለፈው 3 ዓመት 4 ዓመት የነበረው ህዝባዊ አመጽ፣ ያልተመለሱ ጥያቄዎችም አሉ። ይሄ ሁሉ አንድ ላይ ተደምሮ ማህበራዊ ቀውሱ አንድ ላይ ተደምሮ አሁን የምናየው ችግር እንድመጣ አድርጓል እኮ። አሁን እኮ በመጀመሪያ የምጠይቀው ባለፈውም ጃልዳውድን እንደዚሁ ለመጠየቅ ሞክሬ ነበር። አንደኛ ከመንግስት ጋር የነበራችሁ ስምምነት ምንድን ነው? ነው ትጥቃችሁን ይዛችሁ እንድትገቡ ተስማምታችኋል? ጦራችሁን ይዛችሁ ታጥቃችሁ እንድትገቡ ተስማምታችኋል ወይ? የመጀመሪያው ጥያቄ ነው። ሁለተኛው የፖለቲካ ሁኔታ ከሽግግሩ አንጻር የሚጠበቅ ነው ቢሉም አንዳንዶቹ፣ ነገር ግን አሁን ደግሞ በተለያዩ ቦታዎች ላይ ውጥረቶች አሉ። ኦነግ በራሱ ምዕራብ ወለጋን ይዞ ችግር የሆነበት ምክንያት ራሱ ፖለቲካው ላይም ህዝቡ ላይም ምንድን ነው ፍላጎቱ የሚለውን ግልጽ ቢያደርጉልኝ እባክዎ። ስምምነቱ ሰራዊት ይዞ ይገባል፣ ታጥቆ ይገባል፣
የመለም አልነበረም ታጥቀን የገባንም ሰራዊት የለም ትጥቅ የለም ከውጪ ይዘን የመጣን ትጥቅ የለም ይሄ ሰራዊት እዛው የነበረ ሰራዊት እዛ አገር ውስጥ የነበረ ሰራዊት በደቡብም በምዕራብም በምስራቅም የነበረው ሰራዊት ቀድሞንም የነበረው ነው እንጂ አዲስ ከውጪ ይዘን የገባን ለእናንተም ይታዘዝ ከነበረ ሰራዊቱ አሁን ላይ ለምንድን ነው ጦርነቱን እያረገ ያለው እናንተ እንዳሉኝ እንግዲህ መንግስትን በሰላማዊ ሁኔታ እናገዛለን እንዳሉት ቀደም ብለው ማገዝ የሚፈልጉ ከሆነ ያለው ሁኔታ ወይም ደግሞ በሰላማዊ መንገድ በምርጫ እንዲሁ ለመሳተፍና በሰላማዊ ትግል ለማድረግ ምርጫ ለማድረግ ከሆነ ፍላጎታችሁ ለምን ድግን ነው ጦሩ አሁንም እኔ ለጃልዳው ድረው መታዘዘው እስከ ማለት ይደረሰው እናንተም ደግሞ እዚሁ ቁጭ ብላችሁ አዲስ አበባ ቁጭ ብላችሁ ማንንም ሳትፈሩ ጦርነት እንኳ ወጃችሁ ራሱን ይከላከላል እስከ ማለት ደረሳችሁ ጦርነት አላወጅ ነው ራስን መከላከል ማለት ምናልባት አቶ ዳውድ በምን መልክ እንደተናገሩት ያው ለአድማጩ ነው የምተወው ያው የምትተኮስበት ሰው የግድም ለማፈግፈግ የሽፋን ተኩስ ያደርጋል የግድም መጀመሪያ መንገድ ደግሞ መሽጎ የነበረው ራሱ ጥሩ አይደለ ወይ ዳውድ አለው አላለው አንድ ሰራዊት ሲጠቃ የግድ መከላከል ይኖራል ግን ማለት አስፈላጊ ነው በመጀመሪያ መንግስት ወደዚህ እርምጃ እስከሚደርስ ድረስ እነዚህን ወራቶች ከገባችሁበት ወራት ጀምሮ ጻቦችን ስትቆሰቁሶ የነበረው ምንድነው ትጥቃን ፈታም ስትሉ የነበረውና በዛ ደግሞ መንገድ ሲዘጋ የነበረው እኮ መከላከያ ሰራዊት አልነበረም መንገድ አልዘጋንም መንገድ እንድዘጋም ትዛዝ አልሰጠንም መንገድ ህዝቡ ወይ ወጣቱ ወይ ሌላው አካል ሊዘጋው ይችላል ያ አይመለከተንም ኃላፊነቱንም አንቀበልም ይሄንን የሰራዊቱን በተባለው መልክ ኢንቴግሬት የማድረጉ ደግሞ መንግስትንም ይመለከታል ሁለታችንን በአንክል የሚደረግ ነገር ነው በተባለው መንገድ የተቋቋመው የጋራ ኮሚቴ ይሄንን ቴክኒካል ኮሚቴ ይሄንን ተፈጻሚ ለማድረግ የተቋቋመ ኮሚቴ አለ እነሱ ይሄንን ፋሲሊቴት ያደረጉ ባሉበት ሁኔታ ግጭቶች ይፈጠራሉ ሰራዊት ይሄዳል መንግስት መከላከያ ይሄዳል ያ ሰራዊት እዛው ቦታ ነው ሁለት ተቃራኒ የሆኑ ወይንም ሁለት የተለያዩ ኃይሎች መሰራ ይዘው አንዱ ላይ ሲያልፍ ለጥንቃቄ ወይንም የመታቆስ ነገር ሊኖር ይችላል ሊያጋጥም ይችላል ይሄ ነገር ጥሩ ልባት እንዲያገኝ በሁለቱም በኩል በእኛም በኩል ትረስ እናደርግ ነበር በማከል ጦርነት ታወጀ ጦርነት ስታወጅ ነው ምናልባት አቶ ዳውድ ራስን እንደከላከለ መልእክት አስተላልፈዋል የሚባለው ጦርነት ስለታወጀ ነው በአጠቃላይ ጦርነቱ አላስፈላጊ ነው እንላለን እኛ ወደ ሰላማዊ ትግል ነው የገባን ያለነው እኛ የትጥቅ ትግል ስትራቴጂ ትተን ነው ወደ ሰላማዊ ትግል የመጣነው ሁለት ተቃራኒ ነገሮች ናቸው እነዚህ የትጥቅ ትግል የማካሄድ እቅዱም ፍላጎቱም የለም አሁን በዚህ ሰዓት ምናልባት የተባለው የተገባው የሽግግር ወደ ዲሞክራሲ የሚያሻግር ጉዞ ከተደናቀፈ ሰላማዊ ፍትሃዊ ዲሞክራሲያዊ ምርጫ ከተጨናገፈ ህዝቡ ምናልባት ሌላ አማራጭ ሊፈልግ ይችላል አሁን አማራጭ አይደለም የተከተገለ መቼ ነው እንደዚህ ያሰባችሁት በቅርብ ወይ መግለጫ አላወጣችሁም እዚህ ላይ ማየው ቢቢሲ ላይ የአቶ ጋሹ የተባሉ ሰው ናቸው ለቢቢሲ በሰጡት መግለጫ የተቀመጠ ነው ነፃ ባወጣ ነው በራሳችን ግዛት ላይ ነው ብለዋል አሁንም ምን የገነጠላችሁት ርስት አላችሁ ማለት ነው ምን ማለታቸው ነው እናንተው አመራር ናቸው ቢቢሲ ላይ ተጠቀው ነፃ ባወጣ ነው መሬት ላይ ነው ያለ ነው እስከማለት ድረስ ደርሷል ይሄንን ጋሹ ብትጠየቅ ጥሩ ይመስለኛል ምንም ሳትናበቡ ነው ማንንም ሰው እንደፈለገ መግለጫ የሚሰጠው ማለት ነው አይደለም አባባሉ ነፃ ያወጣ ነው ሪስት ብሎ ካለ በርስትነት ያዝ ነው መሬት የለም ነፃ ቢሆን ደግሞ ነፃ ራስን ነፃ የሚያወጣው ህዝቡ ነው እንጂ እኛ አይደለም በሰራዊት በጦር ኃይል ያስለቀቅነው ነፃ መሬት አለን ብለን አውጀን አናቀምና ምናልባት ህዝባዊ አመጹ
ያመጣቸው ለውጦች በነጻነት እየተንቀሳቀስን ነው ብሎ ተናግሮ ሊሆን ይችላል። እንግዲህ ምናልባት ትርጉም ሌላ ያልተፈለገ ትርጉም ተሰጥቶት ይሆናል። በቀጥታ አማርኛው እንደዛ ነው የሚለው። ትንሽ አወዛጋቢም ነበር፣ አይቼዋለሁ፣ አንብቤዋለሁ። በጽሁፍ ነው ያወጣው ቢቢሲ። እኔ ያየሁት በጽሁፍ ያለውን ነው፣ ነጻ ባወጣ ነው። ከሚሊተሪ ጋር ለማገናኘት ከተፈለገ ስለ ጦርነቱ እንደዚህ አይነት ሚሊተሪ ኮሚኒክ ያወጣታን አናቀ ስለ ጦርነቱ በዛ ስላለ ጦርነት ተጠየቀው። እኛ የተቀመጥነው ነጻ ባወጣ ነው መሬት ላይ ነው ብለዋል። እኛ ደግሞ እኔ ደግሞ የምጠይቀው ወይም ደግሞ የሰዎች አስተያየት የሚሆነው መቼ ነው ነጻ ያወጣችሁት እኛ ሳናቅ አገር ገንጥላችኋል ወይ የሚለውን ነው። እሺ አቶ ጎሹ ቢጠይቁበት ይሻላል። እንግዲህ አልተናበባችሁም ወይም እያንዳንዱ ሰው ብድግ እያለ መናበብና ያለመናበብ ሳይሆን እኔ የድርጅቱን ፖሊሲ ነው የምናገረው። ኦኬ፣ እሳቸው የግላችሁ ማስተያየት ይመስሉታል? እሱን ብጠይቁ ይሻላል። መልካም እንግዲህ ወደ ሌላ ጥያቄ ሳልፍ፣ ኦነግ የአርባ ዓመት ጉዞ ያደረገ ድርጅት ነው። ምንም እንኳን አሁን በተለያየ ሁኔታ ተበታትኖ ሶስት አራት ቦታ ተከፋፍሎ ቢቆይም ከፍተኛ የስልጣን ጥማት አላችሁ። አሁን ላይ ተረጋግታችሁ መቀመጥ ያልቻላችሁት በወለጋም ይህን የመሰለ ግጭቶች በተለያየ ሁኔታ እርስ በርሳቸው የሚጣረሱ ለእኔ ሲመጡ ሰላማዊ ትግል ይሉኛል እርሱ እንደ ድርጅት የሚያወጡት እና ወደፊት ለፊት ደግሞ የሚያመጡት ወይም ድርጅቱ በየጊዜው ሲገልጸው የነበረው ደግሞ የጦርነት አዋጆች ነው። ከፍተኛ የስልጣን ጥማት አላችሁ ትባላላችሁ። ለዚህ መልስ አለት ወይ? ከ83 ሙከራ በኋላ ምትታሙ ለስልጣን ታግለን አናውቅም። እኛ የምንታግለው ለህዝቡ ነጻነት ነው እንጂ ለስልጣን አይደለም። ለስልጣን የምንታገል በሆነማ ውስጥ ሆነ ዝም ብለን ለስልጣን ባትታገሉ ህዝቡ በራሱ በተለይ በዚህ ሶስት አመት ውስጥ የኦሮሞ ህዝብ በራሱ ያመጣው ለውጥ ነው። ያለማንም እርዳታ በግሉ ከስናይፐር ጋር በድንጋይ ታግሎ ያመጣው፣ ወጣቶቹን ገብሮ ያመጣው ለውጥ ነው። ለስልጣን ካልታገላችሁ የኦሮሞ ህዝብ የታገለለትን ትግል አልጨረሰም ብላችሁ ታምናላችሁ? ትግሉ አላለቀም። ምን ይቀረዋል? ገና ረጅም መንገድ ነው የሚቀረው። ምን ይቀረዋል? ኪሎ ሜትሩን መገመት አልችልም፣ ግን በሀሳብ በሬዎት ደረጃ ነው። ይህን ያህል አመተ ምህረት ማለት አልችልም። ትግል ቀጠሮ አያያዝለትም። የትግል ድል ቀጠሮ አያያዝለትም። የኦሮሞ ህዝብ ትግሉን አልጨረሰም ስላሉኝ ነው። የኦሮሞ ህዝብ የሚታገልለት ምን የቀረው ነገር አለ? በርካታ ነገሮች አሉ። ሰብአዊ መብቶች አሁንም አልተከበሩም። ራሱን በራሱ ለማስተዳደር ገና ነጻ ምርጫ ተደርጎ የራሴ መንግስት ነው ብሎ ምናልባት ዛሬ ስልጣን ላይ ያሉት ኦሮሞዎች ቀደም ሲል ከነበሩት የተለዩ አስተሳሰባቸው፣ ዝንባሌያቸው ጥሩ ቢሆንም የእኔ ናቸው ብሎ ደግሞ ራሱ እስኪመርጣቸው ድረስ እዚያ እስከሚያስቀምጣቸው ድረስ የፖለቲካ ጥያቄው አልተመለሰም። ራሱን በራሱ የማስተዳደር በራሱ ሀብት በራሱ የተፈጥሮ ሀብት ላይ ለማዘዝ ገና ከድህነትም አልወጣም። ድህነት ውስጥ ነው ያለው ህዝቡ። ከድህነት የሚወጣው ሰርቶ ነው። አብዛኛው ሰርቶ ነው እኮ በሀገሪቱ ላይ ባለው በክልሉ ላይ ሰርቶ እንጂ የኦሮሞ መንግስት ወደፊት ስለመጣ ከድህነት እኮ አይወጣም። የኦሮሞ ህዝብ ታታሪ ሰራተኛ ነው። ሰርቶ መስራት አቅቶት አይደለም፣ ታታሪ ሰራተኛ ነው። ሀብቱም ንብረቱም ደግሞ ሲዘረፍ ስለነበረ ሀብትም እንዳያፈራ ስለተከለከለ አሁን እድሉን ካገኘ ጥያቄዎች ምላሽ ካገኙ ያኔ ነው። ያኔ እንደ ሰው ልጅ መኖር በሚችልበት ጊዜ ነው የኦሮሞ ህዝብ ጥያቄ ተመልሷል ብለን የምንለው። ይሄ መንግስትም ማንም ያምናል። የኦሮሞ ህዝብ ጥያቄ በሙሉ ተመልሷል ብሎ የሚያምን ያለ አይመስለኝም። ለውጡ ገና የወራት ጉዞ ነው ያደርገው። የኦሮሞ ትግል ደግሞ ቲም ለማ ወደ ፊት አምጥቶታል። ቲም ለማ የኦሮሞ ህዝብ በምጥ የወለደው ነው። አብዛኞቹ እንደሚስማሙበት ወይም ደግሞ በብዙ ኢትዮጵያውያን ዘንድም ተቀባይ እንደሆነ ይነገርለታል፣ ይታወቃል። ይሄ ቲም ለማ የሚባለው ቡድን ያልሰራው እናንተ ደግሞ ልትሰሩ የምታስቡት ለኦሮሞ ህዝብ እናደርግለታለን የሚሉትን ሶስት ነጥቦች እባክዎ ያስቀምጡ፣ ምክንያቱም ተፎካካሪ ፓርቲ ስለሆኑ። እንግዲህ ብዙ የተለያዩ አንድ ሀገር ስትተዳደር
አንድ መንግስት ስልጣን ሲይዝ ብዙ የሚያከናውናቸው ተግባሮች አሉ፣ ፖሊሲዎች አሉ። የኢኮኖሚክ ፖሊሲ፣ አሁን ያለው የኢኮኖሚክ ፖሊሲ፣ የትምህርት ፖሊሲ፣ የጤናው፣ የሌላውም አግሪካልቸራል ፖሊሲ እና የአጠቃላይ ፖለቲካው ይዞታው ራሱ የኦሮሞ ህዝብ የሚገባውን ቦታ አስተማማኝ የሆነ ቦታ አልያዘም ብለን እናምናለን። ብዙ ነገሮች ናቸው መነሳት የሚችሉት። አንድ መንግስት እንግዲህ መዋቅር ሲረከብ ሙሉ በሙሉ ያለውን አውድሞ አይደለም፣ ያለውን ያሻሽላል። ለማሻሻል እንጥራለን ማለት ነው። የጎደሉ ብዙ ነገሮች አሉ። እዚህ ጠረጴዛ ላይ ቆጥረን መጨረስ አንችልም። ሶስት ነጥቦችን ያስቀምጡ የብየውት ነበረ። እርስዎ ምንም ቢሆን ተፎካካሪ ፓርቲ ይሁኑት በምርጫ ይሳተፋሉ። ከዚህ መንግስት ተቃራኒ ሆነው የኦሮሞ ህዝብም ወይም ደግሞ የኢትዮጵያ ህዝብም ድርጅቱን እንዲመርጠው ይፈልጋሉ። እርስዎ ሊያረጉ የእርስዎ ድርጅት ሊያረግ የሚያስበው በኢትዮጵያ ውስጥ ሊያመጣ የሚያስበው ቲም ለማያላረገውን ሶስት ነጥቦች ብቻ ያስቀምጡልኝ እባክዎ። እስካሁን የኦሮሞ ህዝብ የኢኮኖሚ ጥያቄ አልተመለሰም ብዬሻለሁ። ህዝቡ በድህነት ውስጥ እንመልሳለን። ዲቴይሉን ፖሊሲ ሜኪንግ እዛ ላይ ስንደርስ ነው ዲቴይሉን እንትን የምናደርገው። የፖለቲካ እንትኑ ችግሮችም አልተፈቱም። የኦሮሞ ህዝብ ገና አሁንም በዚህ ሀገር ውስጥ አስተማማኝ የሆነ ቦታ አልያዝም ነው የምንለው። እንደገና የዚህ የትምህርት ሁኔታ ታውቂያለሽ፣ በጣም የተበላሸ የትምህርት ፖሊሲ ነው ያለው እዚህ አካባቢ፣ በተለይ በኦሮሚያ። ትግራይና ኦሮሚያ አንድ አይደለም፣ ፖሊሲያቸው የተለያየ ነው እና እዛ ውስጥ ብዙ ገብተን መዘርዘሩ ጊዜ ባይኖረንም ብዙ በርካታ ችግሮች አሉ። የጤና ፖሊሲም አለ እንደዚሁ። በአጠቃላይ አሁን ፌዴራሊዝም የሚባለው ራሱ በትክክል እየሰራ ነው? የፌዴራል ስርዓቱ በትክክል እየተሰራ ነው? የኦሮሞ ህዝብ የራሱን እድል በራሱ መወሰን ችሏል? እንዴት ሊተዳደር፣ በምን መልክ ሊተዳደር ብሎ ራሱ የወሰነው አይደለም። የኦሮሞ ህዝብ የራሱን እድል በራሱ እንዲወስን እድል እንዲሰጠው ይገባል ብለን እናምናለን። ያኔ ይህንን ሁኔታ እናመቻቻለን። በምርጫ ነው? በቃታ ነው? በምርጫ ሰላማዊ ህዝቡ በሳጥን እኮ ነው ሬፈረንደም የሚያካሄደው። ይህ በጠመንጃ አይደለም። ህዝቡ ራሱን በራሱ የእድል መወሰን ማለት ፖፑላር ሶቨሬኒቲ፣ ህዝባዊ ሉዓላዊነት፣ ለህዝቡ መብት ይሰጣል። ህዝቡ የፈለገውን ይመርጣል ማለት ነው። መልካም። ኦነግ ለሁለት አስርት አመታት በሚጠቃ ሁኔታ በኤርትራ ነበረ። በዚህ አመታት ውስጥ ኦነግ ጥልቅ ሰመመን ውስጥ ነበረ የሚሏቸው ሰዎች አሉ። ባለፈው በቃለ መጠይቅ ሄጃለሁ ደንም እንዳናገርኳቸው እንድም ቃታ ስቦ እንደማያውቅና ሰዎችን በስልጠናና በማስተማር ላይ እንደተሰማራ ነግረው የነበረ እሳቸው ምናልባት ማስታወስ ካስፈለገ ሄድ ብለን ቪዲዮን አይተን መመለስ እንችላለን። ትጥቅ አልነበረውም፣ ስልጠና ላይ የነበረ አካል ነው። ትጥቅም አልነበረውም። እንደዚያ ግን ስልጠና የተሰለጠነ ኃይል ነው። ለመንግስት አስረክበን እዚህ ካምፕ ገብቶ ማሰልጠኛ ወስዶ በመንግስት የጸጥታ አካል ውስጥ እንዴት እንደሚካተት በዚህ ተስማምተን ነው የመጣው። ይሄ ካምፕ ነው ያለው እና የትጥቅ መስፋት ማስፈታት መፍታት ለምን አመጣው? ይሄ ነው አሁንም ያለው ይሄ ነው፣ ያንም ያለው ይሄ ነው። የትግሉ አካል ነው። ስልጠና መውሰድም የትግሉ አካል ነው። የኦነግ አመራርም ይህንን ማቀናጀት ነው። እዛ ብቻ ሳይሆን አገር ቤት ካለው ትግል ጋር የተቀናጀ ነው። ስልጠና ለመውሰድ ከሀገር ሸሸሽቶ በሰው ሀገር ላይ በበረሃ ላይ ለምን ይቀመጣል? እና በስልጠና ላይ ቆይቷል። ነገር ግን የፖለቲካ አዋቂዎች ወይም የኦሮሞ ሊቃንም ቢሆኑ በጥልቅ ሰመመን ውስጥ እንደነበረ ይናገራሉ። አሁን ደግሞ ወደ ሀገር ከገባ በኋላ ከምን ጊዜው ነው የኦሮሞ ነጻ አውጪ ሆኖ ቁጭ ብለው ወይም ለኦሮሞ የሚታገለው? ኤርትራ ላይ ሰመመን ላይ ነበር የሚባለው ማንም ሰው የፈለገው ልለው ይችላል፣ ኮሜንት ሊያደርግ ይችላል፣ መብቱ ነው። ግን ከእንቅልፍ የቀሰቀሰን የለም መጥቶ። ለማንኛውም ድሮም ዛሬም የኦሮሞ ነጻነት እንቅስቃሴ ነበረ። ግን የትጥቅ ትግልን በሚመለከት ከ91 በኋላ
ከቀዝቃዛው ጦርነት በኋላ በጣም አስቸጋሪ ሁኔታ በዚህ አካባቢና በዓለምም እንደነበረ የሚታወቅ ነው። የጂኦፖለቲካው ሁኔታ ሁሉ ብዙ ችግሮች አሉበት። ኤርትራና ኦሮሚያ ደግሞ ኩታገጠም አይደለም። ለምን ከኤርትራ ተንደርድሮ ኦሮሚያ ላይ አልተዋጋም የሚባለው ምናልባት ስለ ጦርነትና ስለ ትጥቅ ትግል ግንዛቤ የሌላቸው ችግሩም ውጣ ውረዱም ሀርድሺፑን ምን ያህል ከባድ እንደሆነ ጦርነት ቀላል አይደለም፣ ጨዋታ አይደለም ያልተገነዘቡ ሊሆኑ ይችላሉ። አሁን የሚባለው ደግሞ አሁን ከአሁኑ ጋር ለምን እንዳገናዘቡት አይገባኝም። ድሮም ቢሆን አገር ውስጥ እንቅስቃሴ ነበር። አመራሩ ኤርትራ ውስጥ ቢኖርም አገር ውስጥ ተዋጊ ሰራዊት ነበረን። አሁን ይግባ እየተባለ የሚነገረው ኢንቴግሬትድ ይደረግ እየተባለ የሚነገረው እኮ እሱ ነው። በፊት የነበረውን አሁን በቀደም ከመጣም በኋላ የፈጠር ነው ሰራዊት አይደለም፣ ወይም ያደራጀ ነው ሰራዊት አይደለም። ስለዚህ እንደ አዲስ ነገር አሁን አዲስ እንደተፈጠረ እና እንደተደራጀ ተደርጎ የሚቆጠረው አግባብ አይደለም። ስለዚህ የሆነ በ 20 ዓመት ውስጥ በተለይ ለትግል ከወጣ በኋላ ተኝቶ አያውቅም ነው የሚል አንድም ቀን ለምን ኦሮሞን ነጻ ላውጣም? ኦሮሞ ነጻ አንድን ህዝብ ነጻ ለማት ራሱ ህዝቡ እኮ ነው ራሱንም ነጻ የሚያወጣው። ሆኖም ግን እንደ ድርጅት እንኳን 20 ዓመት 90 ዓመት 100 ዓመትም እኮ ይቆጠራል። ኤንሲ እኮ 90 በ100 ዓመት አካባቢ ነው የደቡብ አፍሪካን ህዝብ ነጻ ያወጣው። ቀነ ቆጠርለትም ቀነ ቀጠሮ አያዝለትም ለትግል ይወድቃል ይነሳል፣ ይወድቃል ይነሳል። በዚህ ውስጥ ነው ያለው ነው ብዙ ውጣ ውረድ ውስጥ ነው ያለው ነው። ኦነግ እንደ ፕሮግራም ምንድን ነው ፕሮግራሙ? በዚህ ሰዓት ላይ ምንድን ነው የሚያስበው? የፖለቲካ ፕሮግራሙ ምንድን ነው? ከዛሬ ስንት ዓመት በፊት ኦሮሞ ነጻ ማውጣት ነበረ። አሁን ግን የኦሮሞ ህዝብ ታግሎ ቅድም እንዳልኩት ብቻውን ከላይ ነጻ ያወጣልኛል ሲል፣ በተለይም ደግሞ ኦነግን ነጻ ያወጣኛል ብሎ የጠበቀበትን ዘመን እናውቃለን እና ሲጠብቅ ቆይቶ ስላልሆነለት ወደ አደባባዮች ፈሶ የገበረውን ገብሮ ለውጡን በእጁ እንዳመጣው እርሶም አይክዱ። ፕሮግራሙ ምንድን ነው? ሆነ ከሁሉ በፊት አንድ ድርጅት አንድን ህዝብ ነጻ አያወጣውም። የኦሮሞ ነጻነት ግንባር የኦሮሞን ህዝብ ነጻ አያወጣውም። ህዝቡ ራሱ ነው ራሱን ነጻ የሚያወጣው። የሚፈልገውን የሚወስነው ራሱን ነው። ድርጅቱ መሳሪያ ነው፣ አጋዥ ነው፣ ይመራል፣ አቅጣጫ ሊያስይዝ ይችላል፣ የትግሉ አካል ነው። በተረፈ የኦሮሞን እድል የሚወሰነው ኦነግ አይደለም፣ የኦሮሞ ህዝብ ነው። ለምን እስከ ዛሬ ድረስ አላወጣችሁም የምለው የኦሮሞ ነጻነት ግንባር የኦሮሞን ህዝብ ወይ ደግሞ የኦሮሞ ህዝብ የኦሮሞ ነጻነት ግንባር ነጻ ሊያወጣኝ ይገባል ብሎ ፈርሞ አልሰጠውም። ራሱ ይታገላል፣ ታግሏል፣ እየታገለ ነው። እኛ ደግሞ ትግሉ እናግዘዋለን፣ እንረዳዋለን፣ እንመራዋለን። የኦሮሞ ነጻነት ግንባር የፖለቲካ ፕሮግራም የኦሮሞ ህዝብ የራሱን እድል በራሱ የመወሰን መብት መረጋገጥ አለበት ይላል። እንዲያረጋግጥ ለዚህ ነው የምታገለው። ህዝቡ ጥያቄ ተመልሶልኛል፣ ነጻ ወጥቻለሁ፣ በቃኝ፣ ይሄ ነው ብሎ ከወሰነ የኦሮሞ ነጻነት ግንባር የኦሮሞን ህዝብ ውሳኔ መቀበል ነው። የኦሮሞ ህዝብ ነጻ ወጥቷል ብለሽ አልሽኝ፣ እሱ ይበል ህዝቡ፣ እሱ ካለ እንቀበላለን። እስቲ ከዚሁ ጋር አስተካክዬ ለዋቢነት ለማንሳት ሸዋን አነሳለሁ፣ የሸዋ ኦሮሞን አነሳለሁ። በዚህ ውስጥ የሚታወቀው የአምቦ ህዝብ ነው፣ ጀግና ህዝብ እንደሆነ ይታመናል በብዙ ኦሮሞዎች ዘንድ። እንደውም 1983ን ሰዎች ሲያስታውሱ ገዢው መንግስት ወይም ወታደራዊ ስርዓቱን ገርስሶ የገባው ስርዓት ሲገባ አምቦ እንደተገዳደረው እና አላስገባ እንዳለ በጀግንነት የሚነሳ ታሪክ ያላቸው ናቸው የአምቦ ሰዎች። አምቦ አሁን ላይ ጸጥታው እንደመረጠና በተለይም ደግሞ በዚህ በኦሮሞ እንቅስቃሴ ውስጥ እየተሳተፈ እንዳልሆነ ይታወቃል። አንዳንድ የአምቦ
ሰዎችም እንደውም እንዳነሱት ትግላችን ጨርሰናል። እኛ ልጆቻችን ናቸው ቲም ለማ የቲም ለማ እኛ ልጆች ናቸው። አስፈላጊም ከሆነ ሄደን እንቆጣለን እንጂ ምንናመጽበት ምንም ምክንያት የለም እስከማለት ደርሰዋል። አምቦ ያገዛቹ አይደለም ዝምታውንም መርጧል ይሄንን ለዋቢነት ላሳሉት ብዬ ነው። ስለዚህ ትግል ጨርሰናል ያለው ለዋቢ ለመጥቀስ አምቦን ነው መጥቀሰው። በአጠቃላይ የአምቦዝ ብቻ ሳይሆን የኦሮሞዝ በአጠቃላይ ጀግና ነው። በጀግንነት ነው የምታወቀው። ጦር ሜዳ ሄዶ ጦር ሜዳ ሲሄድ ለመግደል ወይም ለመሞት ነው የሚሄደው። ቱ ዳይ ኦር ቱ ኪል እንጂ ወደኋላ የምል ህዝብ አይደለ። ከዳር እስከ ዳር ማለት ኦሮሞ ባጠቃላይ ለማንሳትና የሚታወቅበት ነገር እንዲሁ ለማንሳት ነው እንጂ ሌላውን ለማንኳሰስ እንኳን አልነበረ። የወለጋ ህዝብ ለብቻው የተለየ ጥያቄ የለው። ከሌላው አካባቢ የተለየ ምንም አይነት ጥያቄ የለው። ከሌላውም የተለየ ያመጸበትና ያመጸ ያለበት ሁኔታም የለም። አሁን የወለጋ ህዝብ አሁን የወለጋ ህዝብ ማለት ነው ከብደኛ እዛ መሬት ላይ እዛ አካባቢ አንዳንድ ቦታዎች ላይ ወለጋ ሲባል ወለጋ ሰፊ ነው፣ ከግቤ ጀምሮ እስከ ዳብስ አንዳንድ ቦታዎች ላይ አልፎ አልፎ ችግሮች አሉ። አልፎ አልፎ ችግሮች ሲያጋጥሙ የዚህ ሁሉ ህዝብ አንድ ላይ መጠራትም አግባብ አይደለም። ለማን ወይም አብይን እነሱን የመሳሰሉትን የሚደግፉ ወለጋ ውስጥም አሉ፣ አምቦ ውስጥም አሉ። ኦነግን የሚደግፉ ወለጋ ውስጥም አሉ፣ ሸዋ ውስጥም አሉ፣ አርሲ ውስጥም አሉ፣ አረርጌ ውስጥም አሉ። ከየትኛውም ክፍል ወይም ከየትኛውም ቦታ እያንዳንዱ ፓርቲ የየራሱ አባል እና ደጋፊ ይኖረዋል። እና ይሄ የገሌ ነው ይሄ ከገሌ ጋር አልቆመም እዚህ ቦታ እዚህ ላይ አልቆመም የሚል የለንም። የአምቦን ህዝብ ደግሞ እስከምናውቁ ድረስ ከኦሮሞ ህዝብ በኦሮሞ ነጻነት ግንባር ስም ነው አብዛኛው የአምቦ አካባቢ ህዝብ ጉዳት የደረሰበትና የተመታው በታንክም የተጨፈለቀው። እና የአምቦ ህዝብ ከኦነግ ጋር አይደለም ኦነግን አይደግፍም የሚል ትክክል አይደለም። ብዙ ደጋፊዎች አሉ አምቦ። ምናልባት አሁን የወለጋውም ሌላውም ሰላም ትፈልጋለን ጋር ሁሉ አምቦ ብቻ አይደለም ሰላም የተጀመረው ሰላም የተጀመረው ሽግግር በሰላም ይጠናቀቅ ነው ምለው ያለው ህዝብ። ሌላ ምንም ጥያቄ የለም። ታችም ላይም መለስኩልሽ።